ስሜ ቅድም አልተናገርኩም እንዴ? ስሜ ያብስራ ጌታቹ ይባላል። እድሜ 12 ቆጨሉ። ክፍሌ የአራተኛ ክፍል ተማሪ ነኝ። ቁመት ይጠይቃል? አይ አንተ ቆቆየ ውረድም ልትለው ማለት እሱ ጸጋን ግነኝነት በጣም ከባድ ነው ልበል? እንደ ቅልድ እኮ ፈመስ እኔ እንግዲህ ወደፊት አስበኛል። አይዞሽ አገሬ አለውልሽ። አጀማመሬ አድዌ ኪነት በቡድን ሰራው። ከዛ በመቀጠል ደግሞ አንድ ሾርት ሙቪ ሰራው። ከዛ በመቀጠል ደግሞ ከሚኪ ሚሊዮን ጋር ሰራው። እንደገና ከዛ በመቀጠል ከጉሩም ኤርሚያስ ጋር ሰራው። አይ ከሚኪ ሚሊዮን ጋር ተሰራ ሾርት ሙቪ ነው። ያው ከጉሩም ጋር ተሰራ 10 ደቂቃ ነው የሰራው። ከዛ በመቀጠል ወራጅ አለ የሚል ሰርቻለሁ። እና አሁን ደግሞ በቅርብ የሚወጣል ርዕሱ ዳመን ነው። ትርጉሙን ራሳችሁ ፈታችሁ ድረሱበት። ግን ፊልሙ ምልጥ ፊልም እያልኩ ማቃለጥ አይመቸኝም። ራሳችሁ አይታችሁ አብቃልቱ። ምን አለበት? ምርጥ ተዋናይ ብሆን ደስ ይለኛል። መጋዴስ ብሆን? አይ የተማርኩና የተመራመርኩ ብሆን ነው ጥሩ። ጠቅላይ ላድርገው እንዴ? እና ወደፊት ብቅል ልታንጫጫው ነዋ እንደምትልልኝ መጥቶላችሁ በልልኝ።